አቤት፣ ምንድን ነው? ብር ፈልጌ ነው። ብር እስጥ። ለምን ፈልገህ ነው? የምን ገንዘብ ነው ደግሞ የምጠይቀኝ? እንዲሁ ፈልጌ ነው። እስጥ። እዛ ሄደህ ልትጫጫስበት ነው? ምንም ሰጥ ገንዘብ የለኝም። ምንም አልሰጠኝም? አዎ፣ ምንም አልሰጠ። በሽ እኔ ልጅ መቆጣጠር በጣም ይከብደ። አንተ እኮ ነው ፊት እየሰጠው። እሱ ምን ያደርጋል? እኔ እኮ ከዛሬ ነገ የደበቅኩትን ነገር ሲያውቅ እሱን ሰበብ አድርጎ ራሱን የሆነ ነገር እንዳያደርግ ስለፈለግ። ወንድ ልጅ አይደለ እንዴ? ብግፋ ቢል የተወሰነ ቢያስቸግር ነው። እውነቱን ንገረው። እሱንማ ማድረግ አልችልም፣ የእናቴ ቃል አለብኝ። እንደሱ ካላደረግክ እድሜ ልክህን ሲነቅ ነው የሚኖረው። በእናትህ አንተ ደግሞ አታሟርትብኝ። ማሟረት እኮ አይደለም የእውነት ነገር ነው የነገርኩህ ያለሁት። አሁን እሱን ተውና ናርዲ ወንድሜ እንዴት ተቀብላ ትኖራለች የሚለው ነገር ነው። ባይሆን እሱ ያስፈራል። ለአንተ እንደዚህ የሆነ ለእሷ ምን እንደሚያደርግ አይታወቅም። ጨነቀኝ እኮ። ምንድን ነው ማድረግ ያለብኝ? እንደኔ እውነቱን ብትነግረውና የራሱን ህይወት ቢያስተካክል ጥሩ ነው። ካለበዚያ ግን እንዲሁ እያየህ ሁኔታዎች ሲበላሹበት አይዋለ። እሱሳው ለማንኛውም ፈጣሪ ያውቃል። አሁን እንውጣ። አይደል ልብሴን ልቀይር፣ ደክሞኛል። ለዚህ ነው እንደ የፈለግከኝ? አዎ፣ ለዚህ ነው የጠራው። እኔ ደግሞ ለትልቅ ጉዳይ እፈልግሃለሁ ስትለኝ ለዛ መስሎኝ። ይህ ትልቅ ጉዳይ አይደለም። በእርግጥ ነው፣ ግን ያው የተለመደ የህይወት እንትን ስለሆነ። በእርግጥ ግን እንውጣ፣ እንውጣ። በሰላም ነው? አስጨነቀኝ እኮ። በሰላም ነበር። ቤት ትንሽ ችግር አጋጥሞኝ እሱን ለማስተካከል ነበር የቆየሁት። ምን ነው? ምን ተፈጠረ ደግሞ? ያው የፈረደበት ብሩክ ነዋ። በጠዋት ብር ካላመጣ ብሎ አንገቴን አንቆ ያዘኝ። የምርህን ነው? ቆይ ግን ይሄ ልጅ ምን ይሻለዋል? አላውቅም። ከአቅሜ በላይ ሆኗል። ስላደገም ነው መሰለኝ እሱን መቆጣጠር አልቻልኩም። ቶሎ መፍትሄ ካልፈለግንለት ግን ጥሩ አይመጣም። አይ የሆነ መፍትሄማ መፈለግ አለበት። እንጃ፣ ዶክተሩም ከአቅሜ በላይ ሆኗል እያለ ነው። እስከ መቼ ነው እንደዚህ የምንኖረው? አብረን እንኖራለን ብለን እያሰብን ይኸው ስንት ጊዜያችን በሱ ምክንያት። ትንሽ ጊዜ ነው ናርድዬ፣ እሱም እኮ ደህና መሆኑ አይቀርም። ያኔ ይደርሳል። ብሬ አትቀልድ በእናትህ። ሴት ልጅ እኮ ነኝ፣ በዛ ላይ የቤተሰብ ጫና አለብኝ። አውቃለሁ፣ ሳልረዳሽ ቀርቼ አይደለም። ግን እኔስ ምን ላድርግ? እኔ አላውቅም። ብቻ ቶሎ መፍትሄ ቢፈለግለት ጥሩ ነው። ካልሆነ ሁላችንም አንድ በአንድ ነው የሚጨርሰን። እንደዛ እንኳን አያደርግም፣ ትንሽ ስሜታዊ ስለሚሆን ነው እንጂ። ብሬ፣ እውነት ለመናገር አንተ ማመን ስለማትፈልግ ነው እንጂ ልጁ እያበደ ነው። ወይ ቶሎ ማገገሚያ ካልገባ ችግር ነው የሚሆኑ። ናርዲ፣ ምን ሆነሻል? ወንድሜ እኮ ነው። እንዴት ነው እዛ ከብዶች ጋር እንዲቀመጥ ማደርገው? እንዴት አሰብሽ? እኔ ክፋት አስቤ አይደለም፣ ለሱም ለማገገም ጥሩ ይሆንለታል ብዬ ነው። በቃ መፍትሄውን ለእኔ ተይው። ለማንኛውም ልይሽ ብዬ ነው የመጣሁት። ወደ ብሩ ይልድ እንዴ? አልናፈኩም እንዴ? እንደዚህ አውርተኸኝ ነው የምትሄደው? በቃ ናርዲ፣ እባክሽ ተረጅ፣ ጥሩ ላይ አይደለም። እሺ በቃ ችግር የለውም። በቃ ምሳ ሰዓት እመጣለሁ። እሺ ማርዲ።
Hello, salam alaikum, doctor. Hello, Brian, how are you? Hatari masgan, doctor. Maurat chalala? Ashi, awray, chikarilo. Andi, selebruk maurat falaginabar. Maurat chalala? Anta kona nagaruni yawas asabuk. Lasa distwar farrama, magagamayagiba sibal, imbialk. Doctor, ani sun nagar makwahat rakutu ngal. Hakami bale hono bingal. Azza gabto ko handi nagar nde hono binchla farro. ምናልባት ቤት ሆኖ ሊስተካከልበት የሚችል አማራጭ የለም? እኔስ ከመውቀው የለም። እና ምን ተሻለኝ? እኔ አንድ አለ ወንድሜን ዘመላክ አልፈልግም። እንግዲህ ሱሱን ከመረጥክለት ምን ይደረጋል? አንድ ቀን ስታጣው የሚቆጭህ ነገር ባታርግ ጥሩ ነው። በጣም ተጨነቅኩ እኮ ዶክተር። ለዛ ነው ላንተ የደወልኩልህ። በሰንካውበት ቋንቋው ሊገለይ ነበር። በስንት መከራ አላቀቀ እኮ ነው ያመለጥኩት። ይሄ እኮ የተለመደ ነው። ላንተ አዲስ ነገር አይደለም። ለማንኛውም ስራ አታስፈጠኝ። ዶክተር አንድ ነገር በለኝ። መፍትሄ ፈልግ እኮ ነው አንተ ጋር ደወልኩት። እኔ መፍትሄው ነገር ያለው እንግዲህ ምን እስከሚያደርግ እንደምጠብቅ አላውቅም። እሱማ እንደማይሆን ነገርኩ። ባይሆን ሌላ መፍትሄ ይፈልግልኝ። ሌላ መፍትሄ እንደሌለው ነገርኩ። ለማንኛውም በቃ መልካም ቀን። ብዙ ታካሚ ያለብኝ እሺ አመሰግናለሁ። ብርሃኔኒ ልጅ ባዘንከም በከፋህም ወይ ደሞ ከብሩኬ ጋር በተጣላ ጊዜ ከፉ ደግ በተነጋገራችሁ ጊዜ ይሄን ደብዳቤ አንብበ ቃሌን አክብርልኝ። ብርሃኔ ይሄን ደብዳቤ ሆስፒታል ውስጥ የመጨረሻው ቀንሽ ነው ሲሉኝ የምጽፍል። አሁን ወደ አባታችሁ መሄዴ ነው። በሰማይ ቤት ካለው ጎን መኖር ልጀምር ነው። እናንተም ተደጋግፋችሁና ታዳቹ መኖር አለባችሁ። አንተ ደግሞ ታላቅ እንደመሆነ መጥ ወንድምህ ምንም ቢያደርግ እንዳታዝንበት ከጎንህ ርቆ እንዳይኖር እንዳትፈቅድለት። ሚስትህም ብትሆን እሱን ተቀብላ መኖር አለባት። አደራ ምንም ነገር ቢያረጋችሁ ምንም ቢፈጠር እንኳን እንዳትጣላ ተከባብራችሁና ታዳቹ ኑርልኝ። ደሞ የኔ ልጅ በምንም አይነት መንገድ እንዳትነግረው እሺ? እንዳሳደግኩትኝ የኔ ልጅ እንዳልሆነ እንዳትነግረብኝ። ይጎዳብኛል። ብሩኬስስ ልጅ ነው። እሱንም ሰጣው አደራ ላንተ ነው። ብርሃኔ ቀሪ ዘመናችሁን ደስተኛ እንድትሆኑልኝ ነው የምፈልገው። ደህና ሁኑልኝ። ደህና ሁኑ ልጆቼ።
አርዲ አጨርሽም እንዴ? አዎ ትንሽ ይቀረኛል። ነገ ትጨርሻለሽ። አሁን ጣርቦኛል። አይ ይሄን ሳልጨርስ አልወጣም። አንተ ወጥተህ መብላት ግን ትችላለህ። ከመቼ ጀምሮ ነው ጥየሽ በልቼ የማውቀው? የማይመስል ነገር አትወሪ። አንተ ነው እንጂ የማይመስል ነገር የምታደርገው። አይ ደግሞ ምን አደረግኩ? ቅድም እንደ መንገደኛ ሀሳቤን እንኳን ሳልጨርስ ነው ጥልህኝ ሄድኩ። አሁን ደግሞ ለምን መጣ? ጨረስን ስለመሰለኝ እኮ ነው። ሲጀመር ሆን ብለህ የምታደርገው ነገር ባለማወቅ አታስመስለው እንዴ። ኧረ ናርዲ በፈጠረሽ፣ እኔ ለራሱ ብዙ ችግሮች አሉብኝ። በእናትሽ አታስጨንቂ። ችግር የለውም ሂድ፣ ችግሮችህን ፈተህ ስጨርስ ተመለስ። ለምን ተረጋግተን አናውራ? በጣም ስሜታዊ ሆነሻል። ሲጀመር መጀመሪያ ራስህን አታይም? ስለ እኔ እርግጠኛ ሆነህ ከምታወራ እሺ በቃ። እኔ በጣም ስሜታዊ ሆኛለሁ፣ ይቅርታ። ከዚህ በኋላ ደግሞ ስለ ወንድምህ እንድትነግረኝ አልፈልግም። አያገባኝም። እሺ እሺ፣ አልነግርሽም። አንቺ ብቻ እንደዚህ አትሁኝ። አሁን በቃ ሂድ፣ እዛው ካፌ እመጣለሁ። አይ እዚህ አይደለም እንበላ። እና የት ልንሄድ ነው? በጣም ጥሩ ጊዜ ካሳለፍን እኮ ቆየን። ያ ጊዜ አላፈቀሽም? ናፍቆኛል። መቼም ቤት እንሂድ እንደምትለኝ ተስፋ አደርጋለሁ። ምን ችግር አለው? አይ ያው እብድ ወንድምህ ይኖራል። በኋላ የሆነ ነገር ቢያደርገኝስ? አይ እሱ እንኳን በዚህ ሰዓት አይኖርም። ቢሆንም ድንገት ሊመጣ እኮ ይችላል። ይሄኔ እዛ ምናምኑን እየነፋ ነው የሚሆነው። እሺ በቃ እናመሽም አይደል? ወደ ቤት በጊዜ መግባት አለብኝ። ምን ችግር አለው? እኔ ጋር ታድሪያለሽ ወይስ አትፈልጊም? አይ እንደዛ ሳይሆን ቦታ እንዳላጣብብህ ብዬ ነው። ስረፈት ሰው ስንት ነገር ለመቀየር ያስባል። አንተ ስለ አልጋ ታወራለህ። አዎ ህይወት የሚጀምረው እኮ ካልጋ ላይ ነው። አንተ ከሰሙ እኮ ብዙ ታወራለህ። እንውጣ በቃ። እንዳጠገብከኝ ጥጋበኛ ይዘዝ። ይህ ደግሞ ምን አይነት ምርቃት ነው? እናት እንዴ! እኔ ያደረክልኝን ለመግለጽ ነው እንጂ ክፋት አስቤ አይደለም። እንደ ቤት ውስጥ ቁጭ በይ። እምቢ አልሽ እንጂ ራሳችን ሰርተን እንበላ ጥሩ ነበር። እኔ በበኩሌ ውጭ እንብላ ያልኩ ስለደከመኝ ነው። የመስራት አቅሙ አልነበረኝም። በዛ ነው። ምን ችግር አለው? ያልሰራም ነበር እንዴ? ከዛስ አንተ ለሰራው ምግብ እኔ ልበላ? ቀልደኛ ነህ። ምን ነው አይጣፍጥም ብለሽ ከሆነ ስትቀምሽ ትወጂዋለሽ። የማይደርስ ይል ሲደርስ እናየው አይደል? አሁን በደረቁ አላስለፍልፍሽ፣ ሂጂ ወይን ነገር ይዤልሽ ልምጣ። አይ እኔ አልጠጣም። ከፈለግ ግን ለራስ አምጣ። የተደረደርሽ ባልሆነ ሳይሆን ያ ወንድምህ ከመጣ ብዬ ፈርቼ እኮ ነው። መጣ ነው። ምን ያደርግሻል? ለምን ትፈሪያለሽ? ኧረ ተው። አንድ ነገር ቢያደርገኝስ? አንተ የምታትስጥለኝ አይመስልም? በመጀመሪያ እሱ ችግሩ ከኔ ጋር ነው። ከአንቺ ጋር ምንም የሚያደራርሰው ነገር የለም። እሺ እንዳትፈሪ። እሱ እንደዚህ ያስባል? ለአንድ ወንድሙ እንኳን ያልተመለሰ ለእኔ ይመለሳል ብለህ ታስባለህ? እስቲ ብቻ ስለማይመጣ አያከራክርም። እሺ እሺ፣ በቃ ሂድ፣ ወይኑን ይዘህ ነው። እኔም ቃል ጋር ደውልላት። እሺ እንዳይደብርሽ። እኔ ቆንጆ ቤት ፈልግና ከሌለ ውጭ ወጥቼ ነው የማመጣው። እሺ አይደብረኝ። እስከመለስ ትናፍቅኛለሽ። እኔ ቆንጆ ነይ እስቲ ነይ እስቲ። አንተ ምንድን ነው ሰው ብለህ የምትገባ? እንደፈለግኩ ብገባ ቤት አይደል እንዴ? መብት አይደለም? እሱማ ቤት ነው፣ ግን ቢያንስ ስትገባ ድምፅ አታሰማም? ሌላ ጊዜ አሰማለሁ። አሁን ምን እየፈለግክ ነው? ከናርዲ ጋር መተን እኮ ቤት ውስጥ የተቀመጠ ወይን ካለ ልፈልግ ነበር። አይ እዚህ እንኳን ያለ አይመስለኝም። ለምን ወታገዘ? አይ ከሌለማ ወተን እንዝናለን። በቃ ምን ነው ፈራ እንዴ? ምንም አድርጋት መስሎ ነው። አረ አልፈራው። የወንድም ሚስት አይደለች እንዴ? ምን ታደርጋታል? ወንድም ነኝ እንዴ ማለት አልገባኝም። ሊያውም ብቸኛ ወንድም። እባክህ እስከ ዛሬ ዋሸኝ። በቃ እናታችን ከመሞቷ በፊት የጻፈችልን ደብዳቤ አይቼው ማለት ክፍሌን ስፈትሽ ነበር። ያን ማድረግ ምን ለምን አስፈለገ? እሱ ለአንተ ምንም አያደርግልህ። ብቻ ግን ከመጀመሩ እንደምታውቅ ማወቅ እፈልጋለሁ። ምኑን ነው ማወቅ የምትፈልገው? ወንድም እንዳልሆንክ ያወቅበት ቀን። እውነት ለመናገር እማዬ ነገረች። እሷ ከታመመች በኋላ ነው። እኔም እንዳውቅ አትፈልግም ነበር።
ለማንኛውም ስለዚህ ጉዳይ እሱ አስቴር በደንብ ታስረዳኛል። አሁን ገንዘብ ስጠኝና ልሄድል። ይሄ ሁሉም ነው ሰደው ችግር የለም። ባንተ ሳይስፈልግም ካስፈልገኝ ከባንክ እጅ ማውጣት ይችላል። ለማንኛውም ስለ ልብዳቤው በደንብ እናውራ። እኔ ፍቅር ቆየ አይደል? ወባ ቤት ውስጥ የመጠጥ ዘር የሚባል የለም። መጠጥ ምን ያደርጋል ብለህ? ያው ያጫውተናል ብዬ ነበር እንጂ ታዲያ ምን ችግር አለው ባለው መዝናናት እኮ። እሺ በቃ እንደዛ ሳይሻል አይቀርም። ምን ነው ምን ሆነሃል? ሄደህ ስትመጣ እኮ ቀዝቀዝ ብለህ በሰላም ምን ሰምተህ ነው? አይ ምንም፣ ድንገት ብሩክ መጣና አስደነገጠኝና ግራ ተጋባሁ። መቼ? አሁን? ቆይ ግን ምን ብሎህ ነው? ብሩኬ ትክክለኛ ወንድሜ እንዳልሆነ አወቀ እና በጥያቄ በጣም አፋጠጠኝ። አወቀ ማለት እንዴት ሊያውቅ ይችላል? ማን ነገረው? እናታችን ከመሞቷ በፊት የጻፈችውን ደብዳቤ ሳያነባ አይቀርም። ታዲያ እና ምን ተሻለ? ቆይ ግን የሆነ ነገር ቢያደርግስ? እኔም እሱን ነው የፈራሁት። ቶሎ መፍትሄ መፈለግ አለብን። አዎ ካልሆነ እኮ ከባድ ነገር ነው የሚሆነው። እስቲ ግርማ እንዲያወራው ለማድረግ እሞክራለሁ። ምንም አማራጭ የለም። ለአንተ ያልተመለሰው እንዴት ነው ለግርማ እሺ ብሎ የሚሰማው? እኮ ሌላ አማራጭ ካለ እስቲ ንገረኝ። እኔ እኮ ለአብድ ነው በቃ ምን አባቴ ላድርገው ልጅ። ካልሆነ ወይ እሱ ወይ እኛ ከዚህ ቤት መውጣት አለብን። እሱንማ ውጣም ብለው እንዴት ነው? ሁሉን ነገር ከአንቺ ጋር ነው የሚያገናኘው። እንዴ በቃ ብቻዬን እኔ ተከራይቼ መኖር አልፈልግም። አብረን መሆን አለብን። እሱ ቀስ ብሎ አይደርስም። ናርዲ እያየሽ አይደል ሁሉን ነገር ምስቅልቅሉ እየወጣ ነው። አይ በቃ አንድ ነገር መወሰን አለብን። ግዴታ አብረን መኖር አለብን። እሺ በደንብ አስበንበት እንደሚሆነው እናደርጋለን። ችግር የለው። አዎ ልክ እኮ ነው። አንተም እንደዚህ እየተሳቀቅ መኖር የለብህም። እሱስ ልክ ነሽ። በቃ ይሄን ወሬ እንርሳው። አዎ ተው በቃ። ጥሩ ጊዜ ለማሳለፍ አይደል እዚህ የመጣው? አንተ ደግሞ እኮ ምንም የናፈቅኩህ አትመስልም። ባለ ናፍቀሽኛል ውዴ። ግርምስ እንዴ? ሰላም ነው? እንዴ ነው? ሰላም ነው? አማን ነው? ሰላም አለኝ። ኦኬ እንዴ ነው? ሰላም ነው? ጠፋ። አረ ምን መጥፈልን ብለን? አረ ጠፍታ። ሰላም አለ። አማን ነው? እንዴ ነው? አለሁ። ኦኬ አለ ነው። ስራ እንዴት ነው? ጥሩ እየሄደልህ ነው? ስራ ማቆሜን አልሰማህም እንዴ? ረጅም ጊዜ ከሆነ እንዴት አልነገረህም? አይ ብዙ ጊዜ የምናወራው ስለ ስራ ነው። አብዛኛው ጊዜ ከጮኛው ጋር ስለሚያሳልፍ ለዛ ነው። አዎ እኔንም እኮ እንደማንም የተወኝ እሷን ካገኘኝ በኋላ አይደል? በመሀከላችሁ አንድ የማያግባባ ነገር እንዳለ አውቃለሁ። አንድም የጠራው ለዛ ምክንያት ነው። አይ አለመግባባት እንኳን አይደለም፣ የጥቅም ጉዳይ ነው። ብዙ የማታውቃቸው ነገሮች አሉ። አንተ እዚህ ውስጥ ባገባ ይሻላል። ተው። ስለማላውቅ እኮ ነው ይህንን ነገር ጠይቄ እንማከርበት ያልኩ። አይ ትርፉ ወሬ ማብዛት ነው። ምንም የሚቀይረው ነገር የለም። እመነኝ፣ እኔ የሆነ መፍትሄ አላጣም። እስቲ ለምቶ እኔ እንኳን ወንድሙ እንዳልሆንኩ ነግሮ ያውቃል። ብሩክ ምን ነካ? የፈለገ ልትጣሉ ትችላላችሁ፣ ግን ወንድምነትህን ልትክድ አይገባም። አያርል ይህን ለማንም አይናገር፣ ምክንያቱም የሆነ ነገር እንኳ ቢፈጠር ነገር በመልካም እንዲወሰድ ስለሚፈልግ። የቀለድክ ነው እንዴ? ቆይ አንተ በምን አወቅ? እናታችን ከመሞቷ በፊት ለብርሃኑ የጻፈችለት ያደራ ደብዳቤ ነበር። እሱን አንብቤ ነው ያወቅኩት። ብሩኬ ይህንን ነገር እንዴት አድርጌ ማመን እንዳለብኝ አላውቅም። በእርግጥ ሊሰማ የምችልህን ነገር አውቃለሁ። አዎ ማንም ሰው ሊረዳኝ አልቻለም። እሱም ደግሞ ታላቅ መሆኑን ልክ ሁሉን ነገር በእጁ ለማስገባት እንዲችል አድርጎ ነው የተጠቀመበት። ብሩኬ ብሬ ይበልጥ በጣም የሚወድ ለዚህ ይመስለኛል። አንድ ቀን እንደሚያጣ ስለሚያስብ እየፈራ ይመስለኛል። አይ እሱ እንኳን አይመስለኝም። ብቻ ይቅርቶ
ይቅርታ ስለውነት ስለዚህ ነገር ምንም ማቀው ነገር የለም። ግን በአጠቃላይ በተስማሙ የተሻለ ነው። እሺ ችግር የለውም ከጨረስን ሂድ። ወይስ ሌላ ነገር ነበር የፈለግ? የፈለግኩማ ለሌላ ጉዳይ ነበረ፣ ግን ዛሬ ይቅር። ባይሆን ወተን ምሳ ብንል ደስ ይለኛል። ምስል አይ ግብዣ እንኳ ይቅርብ። በአሁኑ ተወጣ ከሆነ አብረን ነው ግብዣ ይናቅር። ተነስ ተነስ። ብሬ መሸ እኮ ልሄድ በቃ እኔ አይደል እንዴ ቅድም እንደነበረ የተባባሉ እንዴ እኔ ጋር ታሪያለሽ ተባብለን ነበር እንዴ? አይ ፈራሁ በጣም ወንድም ሆን እኮ እየፈራሁት ነው። እሱ እኮ ዝም ብሎ ነው ክፋት አስቦ አይደለም። ቆይ ግን ይሄን ሁሉ ነገር እያደረክለት ነው? ምንድን ነው እንደዚህ የሚያሰቃይ? ምን አውቃለሁ ያለኝን ሁሉ ነገር ሳልሰስት ነው ማረግለት። እሱ ግን አይገባው። አይ ግን ተቀምጣችሁ ብታወሩ ጥሩ ነው። ሁሉንም ነገር አስረዳው እስኪ በደንብ። ለማውራት የሚመች አይነት ሰው አይደለም እኮ እያወቅሽው። እሱስ ልክ ነው። ፈጣሪ ያስተካክለው። ሌላ ምን ይባላል? እሱን ታዩ። ይሄን የመሰለ ጊዜ እያሳለፍን እንዴት እንደዚህ ታወሪያለሽ? ያው ድንገት ሀሳቡ መጥቶልኝ ነው እንጂ አስቤበት አይደለም። እሱንም አውቃለሁ፣ ግን ናፍቆቴን ተወጥቼ አልጨረስኩም። እና ማን ከለከለ? አሁንስ ማንም አልከለከለኝም፣ ግን ዝም ብዬ ሳካብድ እኮ ነው። ይቅርታ ይቅርታ፣ ረበሽኩ መሰለኝ። ይቅርታ። እንዴ አልዘጋሁም እንዴ? ውይ ረስቼው ነው። ቆይ ዘግቼው ልምጣ። ብሬ ተነስ ተነስ፣ እና አውራኝ እስኪ ተነስ። ምንድን ነው በዚህ ሌሊት? ብሬ እኔ የማረግ ጊዜ እየመሰለኝ በጣም እየፈራሁኝ ነው። ሂድ መድኃኒት ገዝተህልኝ ነው እንዴ? ናርዲ ሰዓት ሆኖ የተሸዋል፣ ግን በጣም ሌሊት እኮ ነው። እሱ እኔ አይመለከተኝም በዚህ ሰዓት። እኔ ልጅ የመውለድ እቅድ የለኝም። ችግር የለውም። መድኃኒቱ እስከ 72 ሰዓት ይሰራል። ሲነጋ አይደርስም? አይ አይደርስም ብሬ፣ እኔ ጭንቀቱ ሊያሳብደኝ ነው። ቆይ ልግዛ ብል እንኳን በዚህን ሰዓት ፋርማሲ እንኳን ዝግ ነው። ከየት ልግዛ? አላውቅም። በቃ በእናትህ ሂድና ግዛልኝ፣ ካልሆነ እኔ የራሴ ሂጄ ልግዛ። በቃ ተይው፣ ችግር የለውም ገዝቼ እመጣለሁ። እሺ እሺ፣ በቃ ቶሎ ብልጅ ፍታኝ እንጂ ምን ያደረክ? ስማ
አዝኝልህ ነው እንጂ አንጠልጥዬ ነበር ለፖሊስ መሰጠ። እና ማን ከለከለ? አታደርገውም ነበር? መብቱ እኮ ነው። ምንም ቢሆን የእናታችን አደራ አለብህ። ለሱ ነው ምንም ብታረግ ምንም አልልህ። እናታችን አትበል። እናትነቷ ለአንተ ብቻ። ያንተ እናት ለመሆን የግድ አንተን መውለድ ነበረባት? አዎ፣ ልጇ ስለሆንኩ አይደል ሁሉንም ነገር በአንተ ስም ያደረገችው። ምን ማለት ነው ደግሞ ይሄ? እንዲህ ሳይው ጻድቅ ትመስላለህ። እኔ ሳላውቅ በጀርባዬ ሁሉንም ነገር በግል ልታደርገው ስትላል የደረስኩብህ። እውነት ለመናገር ንብረቱ ለአንተ እንደማይገባ አንተም ታውቃለህ። ለምን ትጠይቀኛለህ? ለምንድን ነው የማያገባኝ? ንገሬ፣ ለምንድን ነው የማያገባኝ? እኔ ልጅ አይደለሁም እንዴ? አሁን አሁን ሳስበው እናቴ በአንተ ተቃጥላ የሞተች ነው የሚመስለኝ። እሱ አንተን አይመለከት። አንድም ቀን ስለ እኔ እንደዛ መሆን ክፉ ነገር ተናግራ አታውቅም። ይህን ሱስን ከእናት አስበልጠ ስታቃጥላት ነበር። ወጣም ወረደም ገና ከዩኒቨርሲቲ ተባረ ስትወጣ ነገሮች ልክ እንደማይሆኑ የታወቀ ነበር። አሁን ስላለፈው እያወራን ጊዜ ማቃጠል አያስፈልግም። አትልፋ። ንብረት እንድካፈላለሁ ብለህ እንዳታስብ። ብትረሰውና ሌላ ህይወት ብትጀምር ይሻላል። ትሰማኛለህ? በህግም እኮ መጠየቅ እችላለሁ። የኖርኩበት ቤት አይደለ? ስታይኝ ሞኝ ይመስልሃለሁ እንዴ? የእናቴ አባቴን ቤት አሳልፌ የምሰጥ? አየህ፣ ይህን ማንነትህ ማንም ሰው ያውቅ። ሁሉም ሰው እኔ ላይ ለመፍረድ ነው የሚችሉ። ስማ፣ ዝም ብለህ ችኩል ችኩል አትበል። አርፈ ተቀመጥ። ምን እንደማደርግ አሳያል። እያንዳውነ ነው ይልሻይን አንቄ ነው መቀበል። ኧረ ይሄ ልህና ሱስ እስከሚለቅ እዚህ ቤት ትቀመጣለህ። ከዛም በኋላ ከዚህ ትወጣል። ምን ብትፈራበት በልት ብታይ ድንገት መጥቶ እንዴት እንዳስጨነቀኝ ብታይ። ብሬ ስልኩን ረስቶት ማለት ምን እንደሚፈጠር እኔ ምንም አላውቅም። እኔ አሁን በብሩክ መፍረድ ትቻለሁ። በጣም ሳይጎዱት አይቀርም። ምን አጎደለበት? የሚፈልገውን እያደረገለት ነው። እንደ ታላቁ እንኳን አንድ ቀን ተቆጥቶት አያውቅም። አይምሰልሽ፣ ብዙ ነገር በጣም ከፍቶታል። እናቱ ታማ እንኳን ሄዶ እንዲጠይቅ አልፈቀደለትም። እንዴ ማለት እንዴት? ሆስፒታል ሆኖ አላያችሁም እንዴ? አዎ፣ እናቱ ሊያርፉ አንድ ቀን ሲቀራቸው ነው ያሉበት ቦታ ይዞት ሄደው። አይ ብሬ እንደዚህ አያደርግም። ምን ይጠቅማል እንደዚህ ስላደረገ? እንዴት ማለት ምን የተለየ ጥቅም ያገኛል? ብሩክ እንደሚለው ከሆነ እናታቸው ፊት እሱ ብቻ ጥሩ ሆኖ ለመታየት ስለሚፈልገ ነው። ስለ እውነት አንተ የምታወራው ነገር አንድም ቀን አማክሮኝ አያውቅም። ሁሉም ነገር እኮ በሱ ስም እንደሆነ አላውቅም ነበር። ምናልባት ብሩኬ የስጋ ወንድሙ እንዳልሆነ አልነገረሽም እንዴ? የስጋ ወንድሙ አይደለም ማለት አልገባኝም። አዎ፣ ብሩክ በማደጎ የመጣ ልጅ ነው። እና ታዲያ የስጋ ወንድሙ እንደሆነ እንዴት ነው የሚያወራ? ታዲያ ያው የሚሰራው ነገር ጥሩ እንደሆነ እንድናስብ ብቻ ፈልጎ መሰለኝ። እኔ በጣም ግራ እየገባኝ ነው። ይሄ ሁሉ ዘመን እንዴት ይሄ ሳላውቅ ቀረው? እኔም አላውቅም ነበር። ትናንትና ነው ብሩክ የነገረኝ። ብሬ የማላውቀው የሆነ አዲስ ሰው እየሆነብኝ ነው። አይ በጣም ያሳዝናል። ይሄ ልጅ በብዙ ነገር ተጎድቷል። ልናግዘው ይገባል። ስለዚህ ነገር ለማሰብ በጣም መረጋጋት አለብኝ። በቃ ቢሮ ሂጅና ትንሽ ረፍት አድርጊ። አደራ ያወራነውን ነገር ማወቅ የለበትም። እሺ፣ በቃ ምንም ችግር የለም። ሰላም ዋል። ሄሎ ግርምሽ፣ ልመጣ ነው። ከቤት ካልወጣ ቤት ልመጣ ነበረ። አይ ይሄው ልወጣ እኮ ነው። ምን ነው በሰላም ነው? አይ አንዳንድ ነገሮች እንድናወራ ፈልጌ ነው። ቢሮ ስመጣ አይደርስም? አስቸኳይ ከሆነም በስልክ ንገረኝ። አይ ያን ያህል እንኳን አስቸኩልም፣ ስትመጣ ይደርሳል። እሺ በቃ መጣሁ። ግን የተፈጠረ ችግር አለ? በሰላም ነው? ምንም የለም። ያው ማውራት ያሉብን ነገሮች ስላሉ ለዛ ነው። በስራዬ ጉዳይ ላይ ነው እንዴ? ያው በስራም በህይወትም ትንሽ እንመካከር እኮ ብዬ ነው። እሺ በቃ መጣሁ። ናርዲ ገብታለች እንዴ? አዎ ቢሮ ነች ያለችው። አልተደዋወላችሁም እንዴ? አዎ አላወራትም። መጣሁ በቃ ስገባ አወራታለሁ። እሺ በል በቃ ቻው።
አሁን ሰላም ነው። ምንድነው እንደዚህ ቸኩለህ ጠራኸኝ? አይ አስቸኳይ ነገር ሳልነበረም ያለህበትን ሁኔታ ግን ለማወቅ ስለፈለኩኝ ነው። ከናርዲ ጋር ወርታችሁ ነበር እንዴ? አዎ እዚህ ነበረች ያወራን ነበር። ያ ባለጌ ያረገውን ነገረች አይደል? አዎ ሰማሁ እኮ። ግን ለምን እንደዚህ እንዳደረገ በጣም ገርሞኛል። በጣም ተናድጃለሁ። ያ ሁሉ ነገር እንዳላየ ማለፍ ስለለመድብኝ ነው ከሰውኛ የወጡ ነገሮችን የሚያደርገው። ያው ሱሱም ይመስለኛል እንደዚህ የሚያደርገው። እሱማ እሱ እኮ ነው፣ ሌላ ማንም አይደለም የሚጫወትበት። እና አንተስ ምን አሰብክ ታዲያ? ያው ከዚህ በኋላ ከዚህ ቤት አሰጣለሁ እያለ። ከዚያስ የት ሄዶ ሊኖር? አንድ ክፍል ቤት ተከራይቼ እዛው እየሰራ መኖር ይችላል። አያያይ በዚህ ልክማ አትቅጣው፣ በጣም ይጎዳብሃል። ከዚህ በላይ እሱን የመሸከም ግዴታ የለብኝ። ባይሆን እንደምንም ብለን ስራ እንድጀምር እናደርገው አይሻልም? አይ አልችልም፣ ሁሉን ነገር ከአቅሜ በላይ ሆኖብኛል። ምን ነው ግን እሱን የመታገስ አቅም ይህ ብቻ ነው እንዴ? አዎ በጣም በቅቶኛል፣ የእሱ ነገር ከልክ በላይ አለፈ። ምን ነው የስጋ ወንድም ስላልሆነ ነው መታገስ ያልቻልኩ? አንተ ደግሞ ይህን በምን አወቅ? እና ወንድም ከሆነ ሁሉንም ነገር በአንተ ስም ማድረግ ለምን አስፈልገ? ይሄ ምን ተብሎ ይነገራል ስታስበው? እንዴት ነው እሱ ይህን እንዳንተ አቃል እየማወሩ? ከአንድ ሆድ ባንወለድም ወንድሜ እኮ ነው። ያው እሱ ልጅ ነው፣ በዛ ላይ ሱስ አለበት። ባለማወቅ እንዳያጠፋው ፈራው። እሱ እኮ አንተን አይመለከትም። ድርሻውን ሰጥተ የፈለገውን ማድረግ ይችላል። ቤተሰቦች ይህን ንብረት እንዴት እንዳፈሩት እኔ ብቻ ነው የማውቀው። ባክኖ እንዲቀር አልፈልግም። ለማንኛውም ብታስብበት ጥሩ ነው። ከንብረቱ እሱ ይበልጥብሃል። እሱንማ ተው። ባይሆን ናርዲ ደብሯታል፣ ሄጄ ላባብላት። አዎ ከፍቷታል፣ እስቲ ሂድና አናግራት። ድንገት አንተን ስታገኝ ከተረጋጋች። በቃሽ፣ በኋላ እመጣለሁ። በቃ እሺ። አብዬ ነሽ አንቺ? አይም አይተሽ መብዘዘታቁም እንዴ? አይ እዛ የለም፣ ትንሽ ደብሮኝ። ምን ነው ምን አስደበረሽ? ምንም፣ የብሬ እንደዚህ የገንዘብ መውደድ በጣም አስደነገጠኝ። እኔ ግን እንደማስበው አጓጉቶት እንጂ ብሬ እንደዚህ የሚያደርግ ሰው አይደለም። እኔም ግራ የገባኝ እሱ ነው። ለምን እንደዚህ ማድረግ እንደፈለገ ሊገባኝ አይቻልም። እሱስ ልክ ነው። የእነሱን ነገር ፈጣሪ ፍተው አይሻልም? እሱማ አዎ፣ እኔም በጣም ፈርቻለሁኝ። ብሩክ አሁን ላይ ማገናዘብ እየቻለ አይመስለኝም። በሱ ምክንያት ወንድሙ አንድ ነገር እንዳያደርገኝ በጣም ፈራው። ሱሱም ከመጠን በላይ ሆኗል። በዛ ላይ ተደራራቢ ችግሮችም አሉበት። ቶሎ ካላገገመ በጣም ከባድ ነው የሚሆነው። አዎ ድንገት ተነስቶ የሆነ ነገር ያደርጋል። በጣም ነው የሚያስፈራው። አሁን የምልሽ ብሬ የት ሄዶ ነው? አልደወለልህም እንዴ? ለእኔ አልደወለልኝም። መቶ ነበር እኮ እኔ ጋር እና አንቺን ሊያወራሽ ነው ወደ አንቺ የመጣው። ዛሬ ከነገ እኔ ጋር አልመጣም። እርግጠኛ ነሽ? ታዲያ የት ሄደ? ላውራሽ እኮ ብሎ ነው ወደዚህ የመጣው። አይ አልመጣም። ይሄ እብድ መቼም የሆነ ነገር አስቦ አይደለም አይደል? ማለት ምን አሰብክ? የት ሄዶ ነው? ስለ ወንድሙ እያወራን ነበር። በእርግጠኝነት እሱ ጋር ሄዶ ነው የሚሆነው። ናርዲ እደውልልሻለሁ፣ እዚህ ጠብቅኝ። እሺ እንዴ? እኔ ማብሬ ልሄድ። አይ አንቺ እዚሁ እሺ፣ እደውልልሻለሁ። ናርዲ እሺ፣ ቻው። አንተ ምን እያደረክ ነው? ልቀቀኝ! የውሻ ህይወቴን ያበላሻል። እረፍ እንጂ። ና ና ና፣ ልቀቀኝ! አንተ ያመሃል እንዴ? ምን እያደረክ ነው? ምን አገባ? ዝም ብለህ ጥልቅ አትበል። ምን አገባ? ምን ሆኖ የማይገባኝ ንገረኝ። ምን ሆኖ የማይገባኝ ልጁን ስገለው ፊት ለፊት ቆሜ እንዳይ ትፈልጋለህ እንዴ? ንገረኛ።
እሱ ስለ እኔ ያሁላ ነገር ሲያወራ የት ነበርክ? ሰው ሁሉ እኔ እንደ ክፉ ሲያይ ለምን አልተጨነቅ? እሱንቶ በመጀመሪያ ራስ መጀመሪያ ጥፋትን ማመን አለብ። ለሱ ተካፋይ ተበሎ የተቀመጠውን ገንዘብ ብቻ ልትበለዋል ነበር? አንነበር? ሀቁ እኮ ይሄ ነው ንገረኝ። ያንነበረ ወይ? እሱ ስለዚህ ገንዘብ አያገበው። ቤተሰቦቹ እስከዚህ ርሜ አኑረውታል፣ አሳድገውታል። ይሄ ለሱ ከበቂ በላይ። ለምንድነው ማያገበው? እሺ ንገረኝ። እሺ ለምንድነው ማያገበው? ግርማ አንተ ያህል ገባ ነገር እኮ አለ። ለዛ ነው እሱ አንተን አይመለከትም። እነሱ ፈልገው የውርስ ተካፋይ ካደረጉት አንተ ከውርስ ውጪ የምታደርገው ለምንድነው? ንገረኝ ለምንድነው? ግርማ አንተ ያህል ገባ ነገር እኮ አለ። ለዛ ነው እኮ። ምንድነው ያልገባኝ ንገረኝ። ምንም ሰጠው ገንዘብ አይኖር። እሱ የምናየው ይሆናል። ከዛ በኋላ የኔ እናንተ ጓደኝነት እዛ ሰዓት ያበቃል። ግርማ ለምንድነው የማይገባ ነገር ውስጥ የምትገባው? ስማ ድጋሜ ልነግርህ እፈልጋለሁ። ይሄ ሰው በገዛ ወንድሜ በሚለው ሰው እየተጎዳ ነው። ይህንን ነገር ደግሞ ዝም ብዬ ማየት አልችልም። እና ምን ልታደርግ ነው? ከዛሬ ጀምሮ እኔ ቤት ወስደዋለሁ። ያልኩን አስብበት። ብሩኬ አይዞህ እሺ። ከዚህ በኋላ ከእሱ ጋር ምንም የሚያጋጫችሁ ነገር የለም። በፍጹም ያው ከዚህ በኋላ እኔ እዚህ ቤት መቆየት አልፈልግም። እውነቴን ነው የምልህ። ካልሆነ ዛሬውን ነው የምገለው። ብሩኬ ተው እንጂ እንደዚህ እኮ አይባልም። ወንድም ነው። በዛ ላይ ደግሞ ነገ ቀን ሊያልፍ ይችላል። ተው ብሩኬ። የለም የለም፣ በፍጹም መረሳለት ነገር አለ። የማደርገው እኔ ነኝ የማውቀው። ብሩኬ አንተ እኮ ትልቅ ልጅ ነህ። ነገ የተሻለ ተስፋ ይኖረሃል። በዛ ላይ ደግሞ ጥሩ ህይወትም ልትኖር ትችላለህ። እንዴት እንደዚህ ልታስብ ትችላለህ? ታውቃለህ፣ እሱ የኔን ችግር ሊረዳኝ አልቻለም። እሱ አንድ የሚያስበው ነገር ቢኖር ያንን ገንዘብ እንዴት እንደሚያሸው ብቻ። ገንዘብ እኮ ተሰርቶ የሚመጣ ነገር ነው ብሩኬ፣ አከራከርም እኮ። እድሜህን ሙሉ ለለፋህበት ቤት እንደ ባዳ መታየት እንዴት እንደሚያም አልገባህም። ግርምሽ ሁሉም እኮ እንደዛ አላዩሁም። በዛ ላይ ደግሞ እሱም ሲገባው እዛ ሰዓት ይጸጸታል። አላቅም ብቻ እኔ ከዚህ በላይ እዚህ ቤት መቆየት አልችል። ነገሮች እስከሚስተካከሉ ድረስ ደግሞ እኔ ጋር ትቆያለህ። አትጨነቅ እሺ። አመሰግናለሁ በእውነት እኔ የተገፋው ሰው ነኝ። እኔ እዚህ ቤት ውስጥ እንደ ባሪያ ስደበደብ የኖርኩ ልጅ ነኝ። አንድ የምታስብልኝ ሰው እናቴ ብቻ ነበረች። አይዞህ ብሩኬ፣ አይታወቅም እኮ ደህና ሚስት እግዚአብሔር ሊሰጥ ይችላል። አሁን በቃ እንሂድ ብሩኬ። ሰው ጋር ከሆኑ ኮች ይቅላል። ቤት ማን ሆን አለ? ምንድን ነው የረበሸ? እስቲ ንገረኝ። አዎ በሰላም ነው። ትንሽ መጥፎ ሀሳቦች አይምሮ ውስጥ እየተመላለሱብኝ ስለነበር። ቆይ ግን ሀሳቡ ምንድን ነው? ለምንድን ነው የሚፈልገውንም አታደርግለት? አላውቅም፣ በጣም ነው የፈራሁት። እንደ ድንገት ብሩክ መጥቶ የሆነ ነገር ያደርገኛል ብዬ ፈርቻለሁ። የማይመለከተው ነገር ነው እያነሳ የሚያስጨንቅ። የንብረት ጉዳይ ነው አይደል? እንዳትዋሸኝ። ግን አንቺ እሱ እንዴት አወቅሽ? ግርማ አይደል የነገርሽ? እንዴትም ልወቀው ብሬ፣ ግን እንደዚህ አይነት ሰው አትመስለኝም ነበረ። እንዴት ለገንዘብ ብለህ ወንድምህን ታስከፋዋለህ? እኔ ለገንዘብ ብዬ ምንም ያደረኩት ነገር የለም። ከዚህ በላይ እኮ ምንም ዋሸት አያስፈልግም። በቃ አንዴ ከታወቀ ነገሩን ለማስተካከል አትሞክርም ወይ? እኔ የምልህን አትሰማም። እኔ እንደዛ አላልኩም። ግን ምንም ግን ብሎ ነገር የለም። እናትና አባትህ እኮ ባይወልድቱም ለሱም ቤተሰቦቹ ናቸው። እኔ መቼ አይደሉም አልኩ። በቃ ናርዲ አታስጨነቂ። አላስጨንቅህም፣ ግን በደንብ አስብበት። በኋላ አንድ ነገር ቢፈጠር እንዳትጨነቅ። እያስፈራራሽ ነው ናርዲ፣ እያስፈራራሽን ብቻ እንዳይሆን። እሺ በቃ አሁን ለማንኛውም እኔ ፊቴ ታጥቤ ልምጣ።
ትናንት እኮ እንዳጋጣሚ ቤት ሳጣው እዚህ ስመጣ እዚሁ ሳገኘው ግራ ገብቶኝ እኮ ነው። ግርማ፣ በእውነቱ በጣም ነው የማመሰግነው፣ ህይወቴን አተርፈህልኛል። አይ አጋጣሚ እኮ ነው። እኔ እኮ ስመጣ ያለ የሌለ ኃይሉን ተጠቅሞ ሊገላ ሲል እኮ ነው የደረስኩት። ቶሎ ባልደርስ ኖሮ ለአንተም ለሱም ጥሩ አይሆንም ነበር። አሁን የት ነው ያለው? እሱ ያለውን ነገር ዶክተር አናግሬ የግድ ማገገሚያ መቆየት አለበት ብሏል። እና እሺ ብሎ ሄደል? አስገባኸው ማገገሚያ? አዎ አስገባሁት። ግን ምንድን ነው እንደዚህ ደስተኛ ያደረገ ነገር? አልገባኝም። አረ ደስ አላለኝም። ወንድሜ እኮ ነው። የእሱ ከኔ መራቅ እንዴት ያስደስተኛል። ለማንኛውም ለአንተ አንድ ደብዳቤ አለኝ። አንድ ጥያቄ ልጠይቀ። ምንድን ነው? ጠይቀኝ። የኑዛዜውን ወረቀት እንዴት እንደቀየርከው ልትነግረኝ ትችላለህ? ግርማ፣ ምንድን ነው የምታወራው? ስለምታወራው ነገር ምንም አውቀው ነገር የለም። አንተ መናገር ካልፈለግ እኔ ልንገራት ለናርዲ። ምን መሰለሽ፣ ቤተሰቦቹ ሁሉንም ንብረት በጋራ እንዲካፈሉ ተናዘውላቸዋል። እና በአጋጣሚ የንስሐ አባታቸው አረፉ እና ይሄ ጥቅመኛ ጓደኛችን የኑዛዜውን ወረቀት በራሱ የተቀነባበረ ወረቀት ቀይሮ ለወንድሙ አስነበሩ። ከዛ ሁሉንም ነገር በራሱ አደረገው። ይሄ ማመን አልችልም። ብሬ፣ ምንድን ነው ነገር? እውነቱን ንገረኝ። እኔ እንደዛ አላደረግኩ። አልጨረስኩም። የሚገርመው ነገር ደግሞ በፍርድ ቤት የተጻፈላቸውን ደብዳቤ በገንዘብ በራሱ ስም አድርጎታል። ግርማ፣ ከዚህ በላይ አንድ ቃል ብትወጣ ጉሮሮን ይዤን ማስወጣ። እሱንማ የተካንክበት ነው። ለማንኛውም አንድ የመጨረሻ ነገር ልንገርሽ። ብሩክ እንደዚህ የሆነው ጓደኛችን ንብረቱን እንዳይካፈል ብሎ በሰጠው ጎጂ መድኃኒት እና ለእነዚህ ሁሉ ስራዎች ለዚህ ደግሞ ፖሊስ የግማሽ ቀን ጊዜ ብቻ ነው የሰጠው። መልካም ድል።